አምጡልኝ አልኩ እንጂ ደረታችሁ ላይ አጣብቁ አልኳችሁ እንዴ? ትንሽ አታስቡም? ጋና ከተማ እኮ ይዞን እንዞራለን። ይሄ እኮ በግሌ ጥራት ያደረኩት ነገር ነው። ነው ተከታተል። ተነስተልኝ እግር ኳስ ተጫዋች ዶክሌ ወይንም አምበል ዶክሌ እንዴት ይላል? እዝጋብር ተመስገን ሰላም ነው። እኔ ቀደም እኮ ዳውላይን ብዬ ነበር። አዎ ልክ ነው። ቀጠሯችን እንደውም ቢሮ ውስጥ ነበር። እኔ ግን እዚህ ሜዳ ላይ ያለህን አቀራረብ ልምምድ ስታደርግ እንዴት እንደሆነ ሁኔታዎችን ከጨዋታው ጀርባ እሱ ምን ይመስላል የሚለውን ነገር ይዤ ለመሄድ ስላሰብኩኝ ነው ቀደም ብዬ እዚህ የተገኘሁት። አዎ አውቃለሁ። እኔ አንድ ነገርማ ፈልገሽ ነው እዚህ ድረስ የመጣሽው መሰለኝ። እና ስለዚህ ችግር የለም መጠየቅ ትቻለሽ። እንግዲህ አሁን እኔ ይህንን ነገር ሁልጊዜ እዚህ ነው ትሬኒንግ የማረገው። ልጆች አሉ፣ ማለማመዳቸው ልጆች አሉ፣ ብዙ ነገሮች አሉ። እና እዚህ ደግሞ መታሽ ኢንተርቪው ስታደርገኝ ደስ ብሎኛል። አዎ እያንዳንዱን ነገር ተመልካች እንዲያዩ፣ ያንተን ሁኔታዎች፣ እያንዳንዱን የልምምድህን ነገር ሰዎች እንዲያዩት ስለፈለግኩኝ ነው። እነዚህ ወጣቶች ከአንተ ጋር ግብጽ ሀገር ድረስ ሄደው ዋንጫውን ይዘው የመጡ ናቸው? የተጫወቱ ልጆች ናቸው? የአንተ ቡድን አባላት ናቸው ወይስ ምንድን ናቸው? ታብራራልኝ። አይደሉም፣ እነዚህ ዋንጫ ተሸካሚዎች እንጂ ተጠቃሚዎች አይደሉም። ኔክስት ዊክ ይሄ ጄኔሬተር ትውልድ ይህንን ዋንጫ አይቶ ቅስቀሳ ለማድረግ ነው እኔ የፈለግኩት። እና ዋንጫውን ይዘው እዚህ ስመጣ እነዚህ ተነሳሽነት ለማነሳሳት ነው። አንተ በሄድክበት ቦታ ሁሉ ዋንጫው ይከተልሃል ማለት ነው? በየቦታው ነው ይዞ የምዘሩ። አንድ ቦታ ከሆነማ ቴንሽን አያደርጉም እንትኖቹ ልጆቹ ማለት ነው። የትም ቦታ ስትሄድ ይዘህ ትሄዳለህ። ትሬኒንግ ባደረግኩት ቦታ በሙሉ ይህን ዋንጫ ይዤ ተለይቶኝ ማያውቅ። በጣም ጥሩ። እሺ አሁን እዚሁ ቃለ ምልልሱን ማድረግ እንችላለን? ይቻላል። እዚህ ላይ ትንሽ አረፍ ባይ አንተ እናንተ በቃ አንድ ጊዜ እዚህ ጋር ንግግር ስለማደርግ እናንተ ወደዛ ሄዱ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ያው አብዛኞቻችሁ እንደምታውቁት ዶክሌና ጓደኞቹ ከዚህ በፊት ግብጽ ሀገር ላይ አድርገውት በነበረው የእግር ኳስ ጨዋታ ውድድር አሸንፈው ዋንጫውን ወደ ሀገራችን ይዘው መጥተዋል እና አሁን ከቡድኑ አምበል ከዶክነ ጋር የማደርገውን ቃለ ምልልስ ይሆናል የምንቀጥለው። ለዘመናት ሁል ጊዜ ስታሸንፈን የኖረችውን ግብጽን አሸንፋችሁ ዋንጫ ይዛችሁ በመምጣታችሁ አንተንም ጠቅላላ ግሩፓችሁን እንኳን ደስ ያላችሁ እላለሁ። እንኳን እናንተ ግን ጋዜጠኞች ስትባሉ በቃ ውጤት ካላመጣ ዋንጫ ይዘን ካልመጣን ወደዚያ አትመጡም ማለት ነው። ግን አሁን የመጀመሪያ ጥያቄ መግቢያ ላድርገውና እንዴት ነው በጨዋታው ወቅት ለአንተ ወደ እግር ኳስ ጨዋታ ስትገባ ሞዴል የሆነ ከሀገር ውስጥም ወይ ከውጭም ሊሆን ይችላል ማን ነው ሞዴል? ሞዴልን ሳይሆን እኔ እድሌን ነው። እድሌን ወደ እግር ኳስ ጨዋታ ያመጣ ማለት ነው? እድሌን። አሰላለፍህ እንዴት ነበር? ሜዳው ላይ መሀል ወይንስ አከፋፋይ? እንዴት ነበረ በጨዋታው ወቅት የነበረው አሰላለፍ? ይህን ብትገልጽ። አከፋፋይም ይሆናለሁ ግን በብዛት በረኛው ጋር ነው የሚሆነው። እሱ በግራ ሲጠብቅ እኔ በቀኝ እጠብቃለሁ፣ እሱ በቀኝ ሲጠብቅ እኔ በግራ እጠብቃለሁ። ግን እንደዚህ እየተፈራረቃችሁ የምትጠብቁት ጎል ነው ድንበር ነው እንዴ? ያለን እኮ ግብጽ ነው። እሱ ጎል ሲጠብቅ እኔ ግድቡን እጠብቃለሁ። እሺ፣ ሌላው ደግሞ አሁን እዚህ ሜዳ ላይ ትሬኒንግ ስታደርግ እንዳየሁት በዛም በጨዋታው ወቅት እዛው ግብጽ ሀገር ማለት ነው፣ በጣም ኳስ በደረት ኮንትሮል ታደርጋለህ። ይሄንን እንዴት ነው ልታመጣ የቻልከው? አዎ ብዙ ሰዎች ይደነቁብኛል እና ሱቅ በደረት የሰራ ነበር። እሺ፣ ብዙ ሰዎች የእግርህን ቅጥነት ያዩና ዶክነህ እንደው እግሩን ነው ራጁን ነው ይዞ ሜዳ ላይ የገባው የሚሉ ሰዎች አሉ። እንደው ለእነኚህ ሰዎች የምትለው ነገር ካለ? ይሄ የሚቀኛ ወሬ ነው። ይሄ ኳስን ያለማወቅ የሚቀኛ ወሬ ነው። እንኳን እግሬ አጥንት እንኳን አጽቢት ለምን አሉ። ዋና ጎል ማግባት ነው። እሺ፣ ሜዳ ላይ ከፍተኛ ትንፋሽና ጥንካሬ አለ። ይህንን ትንፋሽና ጥንካሬ እንደው ከየት ልታገኘው ቻልክ? በልምምድ ነው ወይንስ በምን የዳበረ ነው? እኔ በጤፍና በማሽላ አይደለም በበቆሎ ነው ያደግኩት። በቆሎ እየተመገብክ ነው ያደግከው ማለት ነው? አይደለም እና እየተሸከምኩ ወደ ጨዋታው እንመለስና ግብጽ ሀገር የነበራችሁ ጨዋታ እንዴት ነበር? እንደው ጠቅላላ ጨዋታውን ብትገልጽልን ያጨዋወታችሁን ሁኔታ። ተጫወቱብኝ
አንከራተቱ አሀ ብዙ ለፋችሁ በጣም ብዙ አለፉ በጣም ብዙ አለፉን እንጂ ነገሩ በትለፉም ዋናው ዋንጫውን መሸለማችሁ ዋንጫውን ይዛችሁ ወደ ሀገራችሁ መምጣታችሁ ነው እንዴ ምን ያህል ጎል አስቆጥራችሁ ነው ዋንጫውን የተሸለማችሁ ተሸለመን እኮ አይደለም እና ጋስታን እኮ አ ጋሳኑ አማራና እንሙት እንዴ